ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? በያላችሁበት ሆናችሁ ፕሮግራሙን የምትከታተሉት ይህ የኢቲቪ ወቅታዊ ፕሮግራም ነው። በዛሬው የኢቲቪ ወቅታዊ ፕሮግራም የምናቀርብላችሁ በወቅታዊ ጉዳዮች ላይ ያተኮረ ይሆናል። የዛሬው እንግዳችን ደግሞ ብዙዎች እንደሚገልጿቸው ከሳቸው በፊትም ከሳቸው በኋላም በምክትል ፕሬዝደንትነት ኢትዮጵያን የመራ ሰው የለም ይባላሉ። እና እኚህ እንግዳ ማን ናቸው ካላችሁም፣ ጓድ ሌተናል ኮለኔል ፍስሐ ደስታ የኢ.ሕ.ዴ ምክትል ፕሬዝደንት ናቸው። ከእሳቸው ጋር ቆይታ እናደርጋለን። በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ እንጋብዛለን። ሌተናል ኮሎኔል ፍስሐ እንኳን ደህና መጡ። እንኳን ደህና ቆያችሁኝ። እንዲህ ኢቢሲ እንግዳ ሆነው ስለመጡ እያመሰገንን ለጊዜዎትም ለሚሰጡን ማብራሪያን በቅድሚያ አመሰግናለሁ። እና ውይይታችንን እስኪ እርስዎ ከጻፉት መጽሐፍ ላይ ያገኘሁት አጠር ያለች ኃይለ ቃል አለች እና የደርግ መንግስት የሰራቸው በጎ ስራዎች እንደምደሰትበት ሁሉ በስተትም በድፍረትም ባለማወቅም ለተሰሩት ስህተቶች ደግሞ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ብለው የጠቀሱታል። ምንድን ነው ይህ ነገር? በዚሁን ጀምር ኮረኔል። በጣም ጥሩ ነው። መጽሐፉ ላይ በግልጽ እንዳስቀመጥኩት እንግዲህ የደርግ መንግስት ስልጣን ላይ ከመጣ በኋላ የሰራቸው በጎ ተግባሮች አሉ። የመሬት ላራሹ ጥያቄ ለምሳሌ፣ የመሰረተ ትምህርቱ፣ ሌሎችም በልማቱ ዘርፍ ያካሄዳቸው አሉ። በተቃራኒው ደግሞ በአንጻሩ ሌሎች ደግሞ በጎ ያልሆኑ ስራዎች ተሰርተዋል። ከፍተኛ ጦርነቶችም ተካሂደዋል። በዚህ መካከል ደግሞ ብዙ ነገሮች ስህተቶችም የተሰሩ አሉ። ስለዚህ እንዳልኩት መጽሐፉ ላይ በበጎ እንደምደሰት ሁሉ በተሰሩት ስህተቶች ደግሞ ቅር እሰኛለሁ እና የኢትዮጵያን ሕዝብ ደግሞ ይቅርታ መጠየቅ፣ ይሄ ባህላችን አይደለም፣ በብዙ ጊዜ የተለመደም አይደለም። እኔ ደርግ መንግስትን ወክዬ ሳይሆን በግሌ ነው ያልኩት ይላል። እና ይሄ የይቅርታ ጉዳይ እስር ቤትን በነበርኩበት ጊዜ ለመፈታት በምንዘጋጅበት ጊዜ የሃይማኖት አባቶች መጥተው ነበር። አቡነ ጳውሎስ ነበሩ፣ ካርዲናል ብርሃነ መስቀል ነበሩ፣ ብርሃነ ኢየሱስ፣ ቄስ ኢተፋ ነበሩ የፕሮቴስታንት ቸርች። እና ያኔም ቢሆን እስረኛውን ወክዬ የመድረኩ ከተዘጋጀልን የኢትዮጵያን ሕዝብ ይቅርታ ለመጠየቅ ዝግጁ ነን ብዬ ንግግር አድርጌ ነበር ያኔም። ስለዚህ ምንጊዜም ቢሆን ስህተቶች ስለነበሩ በስህተቶቹ ይቅርታ መጠየቅ እኔ ትክክለኛ አስተሳሰብ ይመስለኛል፣ ዛሬም አምንበታለሁ። በዚህ መሰረት ሌላ ይቅርታ ሲጠይቅ ያየሁት መሪ ቢኖር ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። የሰራነው ስህተት ስለነበረ በኢህአዴግ ስም ይቅርታ ጠይቃለሁ ብለው ፓርላማ ሲናገሩ አዳምጫለሁ፣ አድንቄያለሁ ይህንንም። እርስዎ እንግዲህ የኢ.ሕ.ዴ ምክትል ፕሬዚደንት ሆነው ነው ከእርስዎ በፊትም ከእርስዎ በኋላም እስካሁን በኢትዮጵያ ታሪክ ውስጥ ምክትል ፕሬዚደንት ሆነው ኢትዮጵያን የመራ የለም ይላሉ ብዙዎች። እና ምን ይላሉ እርስዎ? ትክክል ነው። የመጀመሪያው ምክትል ፕሬዚደንት ነኝ፣ የመጨረሻው ምክትል ፕሬዚደንት ነኝ እስካሁን ድረስ ማለት ነው። ለወደፊቱ አይታወቅም ምን ለሚሆን እንደሚችል እና እንዳልከው የመጀመሪያም የመጨረሻ ምን ነኝ። ምን ይሰማውታል? በእውነቱ አገሬን በማገልገሌ በወጣትነት እድሜ በጣም ከፍተኛ ደስታ ስሜት ነው የሚሰማኝ። ይሄ ትልቅ እድል ነው፣ ይህን ትልቅ ህዝብ መምራት፣ ይህን ትልቅ ህዝብ ማስተዳደር ከሌሎች ጓዶች ጋር ሆነን በመምራታችን በእውነት በታሪክ ውስጥ አንድ ጉልህ ስፍራ ይኖራል ብዬ አምናለሁ። አገርም መርተዋል፣ በበርካታ ውጣ ውረዶች ውስጥም አልፈዋል። ብዙ ነገሮችንም እያዩ ነው። ዓለም የነበረችበትም ያለችበትንም ያውቃሉና የኢትዮጵያ ነባራዊ ሁኔታ እንዴት ይገልጹታል ኮሎኔል? በመሰረቱ ይቺ ሀገር ትልቅ ሀገር ነች፣ ታሪካዊ ሀገር ነች። ትልቅ ሀገር ነች ስንል ህዝቧም ትልቅ ህዝብ ነው። በታሪክም የታወቁ ነገሮች ሲሰራ የነበረ የዘመናት ታሪክ ያለው ህዝብ ነው። ዛሬ አንዳንዶቹ እንደሚሉት የመቶ ሀምሳ ዓመት ታሪክ አይደለም ያለን። ህዝቧ በጊዜ ብዛት የተዋለደ የተጋመደ የተዛመደ ነው። ነገር ግን ኢትዮጵያ እንደ አጋጣሚ ሆኖ ትልቅ ሆና እንዳትወጣ ብዙ ጠላቶች አሏት። በየጊዜው የሚነሱበት ጠላቶቿ ኢትዮጵያ በኢኮኖሚ አቅም ጎልብታ ታላቅ ኃይል አገር እንዳትሆን ስጋት ስላለችው እንጂ ሌላ ነገር የለም። በታሪካችን እንደሚታወቀው ኢትዮጵያ የማንንም ፈልግ አታውቅም፣ የራሷንም መስጠት አትፈልግም። ግን እንደ አጋጣሚ ሆኖ አንዳንዶቹ የታደልናቸው ሀብቶች ጠላቶች የሚጠሩብን ሀብቶች ናቸው ማለት ይቻላል። በቅርቡ አሁን ስለ ግድቡ ስናነሳ ይሄ ግድብ
ያባይን በተለይ ግድብ ለመገደብ ያልፈለገ መንግስት አልነበረ። ከንጉስ ላሊበላ ጀምሮ አባይን ለመገደብ ምኞት ነበር። በየጊዜው ይነሳል፣ ሁኔታዎች አይፈቅዱም በአንዳንድ ምክንያቶች። በዛው አንጻር ደግሞ አባይን ለመቆጣጠር ደግሞ እንደ ግብጽ የመሳሰሉ ሀገራት ደግሞ ለረጅም ጊዜ በእኛ ላይ ብዙ ሴራና ብጥብጥ ለማስነሳት ብዙ ጊዜ ሞክረዋል። እናውም ግልጽ የሆነትም ጦርነት አውጀዋል። ለምሳሌ ይመስለኛል በ1875 እንደ ፈረንጆች አቆጣጠር ማለት ነው ጉንደት ላይ ጦርነት ገጥሞ በሚያሳፍር ሁኔታ ተደቁሶ ሄደዋል። በአመቱ ያንን ደግሞ ለመቃወምና ያንን ቂም በቀል ለመወጣት ሲሉ በ1876 በአመቱ እንደገና ጉራ ላይ ከፍተኛ ጦርነት፣ ያውም የአሜሪካን የጦር ኤታማዦር ሹም የሚመራው እና ሌሎችም ደግሞ ቅጥር ወታደሮች እና መኮንኖች በነበሩበት ሁኔታ ጉራ ላይ ከፍተኛ ጦርነት ተካሂዶ በሚያሳፍር ከፊተኛውም በባሰ ሁኔታ ተደቁሰው ነው የወጡት በነራሱ አሉላ እና በአፄ ዮሐንስ ጊዜ። ይሄ ብቻ አይደለም፣ በደርቡሾቹም በኩል በዚህ በኩልም የሚደረገው ይህ ሁሉ ምንድን ነው? ኢትዮጵያን መቆጣጠርና አባይን ለመቆጣጠር ነው። ይሄ በአንድ በኩል ነው። በሌላ በኩል ግብጾች እንደሚታወሰው በየጊዜው የቀይ ባህርን የአረብ ባህር ለማድረግ አባይን ለመቆጣጠር ብዙ ጊዜ ስትራቴጂ አውጥተው ሲንቀሳቀሱ የነበሩ መሆኑን መታወቅ አለበት። አንዱ ሌላውን ሲያፈናቅል፣ ንብረት ሲሆን፣ ሰው ሲሞት ባለፉት ሁለት ዓመት ተኩል ወደ ሶስት ዓመትም አለ። ከዛ በፊትም ደግሞ የነበረውን ሁኔታ ያውቁታልና እንዴት ይረዱታል? እንግዲህ ብዙ ጊዜ በመገናኛ ብዙሃንም ይነገራል። ብዙ ችግሮች አሉ። የተከሰቱ ችግሩ ከባህላችን ውጭ ናቸው፣ ከታሪካችን ውጭ ናቸው። አንዳንዶቹ የሚሰሩት በጣም የሚያሳዝነው ይች ሀገር ሀብታም ሀገር ነች። የመቶ ሚሊዮን ህዝብ ያላት ነች። ለሁላችን የምትበቃ ሀገር ሆና እንደ አጋጣሚ ሆኖ በምንከተለው የፖለቲካ አመለካከት የእኛ ልሂቃን የሚባሉ አንዳንዶቹ በአብዛኛው ጽንፈኝነት ይከተላሉ። በተለይ የብሔር ጽንፈኝነት የመጣው ባለፉት 27 እና ባለፉት 30 ዓመታት ነው ማለት ይቻላል። በዚህ ጊዜ ውስጥ እንግዲህ ኢትዮጵያውያን ከአንድነት ይልቅ ወደ ክልላዊ አመለካከት እየተለወጠ ሄደ። ወጣቱም በዚህ መንፈስ ነው የተቀረጸው። የትምህርት ካሪኩለሙም ሲታይ በዚህ አይነት መንገድ ነው የሄደው። ስለዚህ ኢትዮጵያዊነትን፣ የኢትዮጵያን ታሪክ እንደውም አንዳንድ ጊዜ እንደምሰባው ትክክለኛ ይመስለኛል ደግሞ የታሪክ ትምህርት ከዩኒቨርሲቲዎች ሁሉ እንዲቀር ተደርገዋል። ይሄ በመደረጉ የኢትዮጵያ ወጣት ስለ ሀገሩ ታሪክ ማያውቅም። አንዳንድ ልሂቃን ተነስተው የሚተርኩለት ትርክት እንዲህ ያለ ብሔረሰብ አንተን ጨቁነዋል፣ አንተን በድሎሃል፣ እንዲህ አርጎሃል የሚባል ነገር ነው። ይሄ ህዝብ ለዘመናት አብሮ የኖረ ነው። ባህሉ ተለዋውጧል። እምነቶችም አብሮ የኖሩ ናቸው። ተፈቃቅደው ተዋደው የነበሩ አገሮች ናቸውና አገር ናችና ይህንን ባለፉት 27 ዓመት ተሸርሽረዋል ማለት ይቻላል። ይህም በመሆኑ አሁን በቅርቡ የሚያጋጥመን ያለው ሁኔታ የምናየው ከዚህ ተነስተን ነው። ወጣቱን አልቀረጽ ነው። ወጣቱን የቀረጽ ነው በክልላዊ አመለካከት ነው። ለዚህ ነው ድሮም ማናውቀው ይሄ ብሔረሰብ እገሌ ይሄ ብሔረሰብ እገሌን ከዚህ መውጣት አለበት፣ በዚህ መፈናቀል አለበት እየተባለ ሲፈናቀል የነበረውና ጉዳት የሚደርስበት በዚህ አይነት አመለካከት ነው። እዚህ ላይ የኢትዮጵያ የፖለቲካ ፓርቲዎች በሙሉ እውነትም ለሀገር የሚያስቡ ከሆነ መቼም ስልጣን አገር ሰላም ሲሆን ነው። አገርና ሕዝብ ሰላም ካልሆነ በስተቀር ስልጣን ላይ መውጣት ምንም ትርጉም አይኖረውም። ማንን ይዘው ነው ማንን የሚያስተዳድሩት? ስለዚህ የፖለቲካ ድርጅቶችም አንድ አይነት አመለካከት የብሔራዊ መግባባት እንዲኖራቸው ያስፈልጋል። ይችን አገር አንድ አድርገን ነገር ግን በውስጡ ዴሞክራሲ ያለባት የህግ የበላይነት የሰፈነባት ሀገር ለማድረግ የሁላችን የኢትዮጵያውያን ዜጋ ይመስለኛል ግዴታ ይመስለኛል። እና አሁን በቅርብ ያየነው በእውነት የሚያሳዝን ነው። በአንድ በኩል በእምነት በአንድ በኩል ደግሞ በዘር የተወሰዱ እርምጃዎች
እሱ ብቻ አይደለም የሰው ሞት ባንድ በኩል ሲያሳዝነን፣ እንደገና ደግሞ በልማት በኩል ደግሞ ስንሄድ ብዙ ንብረት ነው የወደመው፣ ብዙ ልማት ነው። የራሱ ልማት ሰው የሚያወድም ከሆነ አንድ የተሳሳተ ነገር አለ ማለት ነው። በስ የስነ ልቦና ችግር አለ ማለት ነው። ህብረተሰቡ ውስጥ አንድ መርዝ ገብቷል ማለት ነው እንጂ የሚማርበትን ትምህርት ቤት፣ የሚታከምበትን ክሊኒክ የሚያቃጥል ወጣት በእውነቱ የሚያሳዝን ነው። የሚነሳውን እርሶ ከገለጹት የመጀመሪያው ወጣቱ በክልል ነው የተቀረጸው፣ ኢትዮጵያዊነቱ ተሸርሽሯል የሚል ፌዴራል ስርዓቱ ጋር ሳይሆን ወጣቱ የተቀረጸበት የስነ ልቦና ግንባታው እና ወጣቱ ስለ ኢትዮጵያዊነቱ ያለው በቂ ግንዛቤ አይደለም የሚል ነው። እና ትላንትና ደግሞ ሲያነሱት አንዳንዶች ደርግ ጨቋኝ ነበር፣ እንደዚህ ነበር፣ ማንነታችሁ እንዳይታወቅ ማንነታችሁ ተደፍቆ ነበር ብለው ደግሞ ያን ትርክት ደግሞ ያመጣሉ። እና በፌዴራል ስርዓቱ ውስጥ ኢትዮጵያዊነት እንዳይሸረሸር ማድረግ ሲቻል አልነበርም ወይ? ሁለቱንም እንየው እስኪ፣ እርስዎ ሁለቱም መረጃ ስላሉት። በመጀመሪያ ደረጃ ደርግ እንደዚህ አድርገዋል እንደዚህ አድርገዋል የሚባለው ስለ ብሔረሰቦች ጉዳይ አለማወቅ፣ ሁለተኛ ከፍተኛ ፕሮፓጋንዳ ባለፉት 27 ዓመት ደርግ ላይ ስለተካሄደ ወጣቱ የሚያውቀው ይህንን ነው። እውነተኛውና ግን ትክክለኛውን ታሪክ ለሚመራመር ሰው በ1968 የወጣውን የብሔራዊ ዴሞክራሲያዊ አብዮት ፕሮግራም ቢያይ ብሔር ብሔረሰቦችን በእኩልነት የሚታይባት ሀገር እንድትሆን እንዲያውም መሰረተ ትምህርት ሲጀመር እድገት በህብረትም ጭምር በ15 ቋንቋዎች ነው ሲካሄድ የነበረው ያኔ። አዎ። ስለዚህ ይሄ የብሔረሰቦችን ጭቆና ሳይሆን እንዳውም አቅም በማጣት ነው እንጂ 15 ቋንቋ የሆነው በሁሉም ቋንቋ ለመስጠት ነበር የተዘጋጀው እቅዱ። አዎ፣ እቅዱ ይሄ ነበረ። እና ደርግ በብሔረሰቦች ላይ ጭቆና አይደለም፣ እነ ጋምቤላ ድልድይ ተሰርቶ ከህብረተሰቡ ጋር እንዲቀላቀሉ የተደረጉት በደርግ ጊዜ ነው። በደርግ ጊዜ እየመጡ ባህላቸውን እንዲያስተዋውቁ። እኔ አንዳንድ ጊዜ ግርም ይለኛል፣ ቋንቋችን እንዳንናገር ተከልክለን ነበር የሚሉ አካባቢዎች እሰማለሁ። በእውነት ትግራይ ብንሄድ በምን ቋንቋ ነበር የሚነጋገረው? በምን ቋንቋ ነበር የሚዘፍነው? ባህላችን ተጨቁነዋል ይላሉ። እኔ እስከማውቀው ድረስ መቼም ትግርኛም በአማርኛ አይደለም የሚዘፍኑት፣ ያው በትግርኛ ነው የሚዘፍኑት። እና ቋንቋቸውንም የከለከለ የለም። እና በደርግ ጊዜ የበለጠ እንዳውም ቋንቋው እንዲስፋፋ አሁን የኦሮምኛ ጋዜጠኛ ጋዜጣ የተጀመረው በሬሳ የሚባለው ኦሮምኛ ቋንቋ ጋዜጣ በደርግ ጊዜ ነው። እና እንዳውም የመሬት አዋጁ ራሱ የመሬት ላራሹ አዋጅ ስናይ በአጠቃላይ ከፍተኛ ጠቀሜታ ከሰሜኑ ይልቅ ለደቡቡ ነው ጥቅም የሰጠው። እና በኦሮሚያ ክልል በነበረው የጭሰኝነት ስርዓት ያላቀቀው ደርግ ነው። በመሰረተ ትምህርት ሁሉም በኩልነት እንዲማር ያደረገ ደርግ ነው። ወጣቱን ለመመለስ ዛሬ መሽቷል፣ አመለካከቱ ምኑም የታጠረ ነው፣ የኢትዮጵያዊነት ሴቱን የሸረሸረው ፍላጎት ካለ እንደው ይቅርታ አድርግልኝ እንጂ ፍላጎት ካለ ምንም የማይመለስ ነገር የለም። ማጋ ፍላጎት በመንግስትም በፖለቲካ ፓርቲዎችም በኩል ተማርን በሚሉ ሊቃውንት፣ በተለይ እነዚህ ሊቃነን የሚሉና ለስልጣን መወጣጫ ብሔረሰብን ምክንያት እያደረጉ ስልጣን ላይ ለመውጣት የሚፈልጉትን እውነት ኢትዮጵያዊነት የሚወዱ ከሆነ ይህንን ወጣት በቀላሉ መመለስ የማይቻልበት ምንም ምክንያት የለም። እየተመለሰም ይመስለኛል። በተወሰኑ አካባቢዎች ካልሆነ ነገሮች መልካቸውን እየያዙ እንደሚሄዱ ምንም ጥርጥር የለኝም። እንደ ውስጣዊ እነዚህ መገፋፋቶችን እንዴት ይረዷቸዋል? ምን ይላሉ ሰው? እኔ ይመስለኛል በአጠቃላይ የኢትዮጵያ ምሁራን ኃላፊነታቸውን አልተገነዘቡም ማለት ይቻላል። የፖለቲካ ፓርቲዎቹም እንደዚሁ። ይቺ ሀገር ትልቅ ሀገር ነች። እዚህ ሀገር የሚሆነው ምስቅልቅል ለጎረቤት ሀገር ሁሉ ይተርፋል። ይሄ የታወቀ ነው። ምስራቅ አፍሪካን በሙሉ ማተራመሱ አይቀርም። ስለዚህ ትልቅ ኃላፊነት ነው ያለን፣ ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካም ጭምር ህዝቦች ትልቅ ኃላፊነት ያለን ይመስለኛል። እዚህ ላይ ሁላችንም መረባረብ ያለብን ቀድሞ የነበረውም ይሁን አሁን ያሉትም ሰዎች ይሁኑ በህይወት ያሉት ሁሉ ስለ ኢትዮጵያዊነት ትክክለኛውን ታሪክ ማስተማር፣ ማስጠናት፣ በተገኘው አጋጣሚ ሁሉ ማስረዳት የሚጠበቅባቸው ይመስለኛል። በሌላ ሁኔታ ስናይ እንግዲህ
የውስጥ መዳከም ሲኖር ነው የውጭ ጠላትም ኢትዮጵያን የሚያጠቃት። አሁን ሰሞኑን ያየነው የውስጣችን ሁኔታ የጸጥታ ሁኔታ በመባባሱ ስለተባባሰ በዚህ ምክንያት ግብጾችም ጫናቸውን ለማሳረፍ ሞክረዋል። ይሄም የሚቀጥል ይመስለኛል። የኢትዮጵያ ሕዝብ ነቅቶ ካልጠበቀ በስተቀር ገና ብዙ የቤት ስራ ያለን ይመስለኛል። የውጭ እጅ ብዙ የውጭ እጆች አሉ ኢትዮጵያ ውስጥ የሚገቡ። ብዙ ተጠቃሚዎች ደግሞ አትራፊዎችም ኢትዮጵያውያን ሊኖሩ ይችላሉ። በዚህ አጋጣሚ በግርግሩ አትራፊ አለው ግን አይጠቅምም። በመሰረቱ ስልጣን ኃላፊና ጠፊ ነው። ሰው ስልጣን ላይ ይወጣል፣ ነገ መውረድ እንዳለበት ደግሞ ማወቅ አለበት። ምክንያቱም የወጣ ሁሉ መውረድ አለ፣ ያንን ደግሞ በጸጋ መቀበል አለበት። እና ከስልጣን የወረዱትም ቢሆኑ ወይም ስልጣን ከስልጣን ተገለላል የሚሉ ቢሆኑም እውነቱን ተጨባጭ ሁኔታውን መረዳትና መገንዘብ አለባቸው። መውጣት እንዳለ መውረድ እንዳለ ሁሉ ማወቅ ያለባቸው ይመስለኛል። ከዚህ ውጪ አንዳንድ ችግሮች በሚፈጠሩበት ጊዜ የተወሰነውን ክፍል ብቻ አይደለም የሚያጠቃው፣ ካጠቃ ሁላችንንም ነው የሚያጠቃው፣ ካቃጠለ ሁላችንም ነው የሚያቃጥለን። እና ይሄም እውነቱ መገንዘብ የሚያስፈልግ ይመስለኛል። አሁን የማየው ሁኔታ በዶክተር አብይ አመራር ስለ ኢትዮጵያዊነት ስለ አንድነት የያዙት አቅጣጫ ትክክለኛ ይመስለኛል። ይሄ ከመንግስት ፍላጎት ካለ ህዝብም ደግሞ እየተከተለው እንደሚሄድና አሁን የምናየው ትሬንድ ኢትዮጵያዊነት እየገነነ የሚመጣ ኢትዮጵያዊነት በተደጋጋሚ በሚሰማበት ወቅት አህዳዊነት ነው የሚሉ አካላት አሉ። እውነት ነው ወይ? ኢትዮጵያ እኮ ማለት አህዳዊ ስርዓት ነው የሚሉ ይደመጣሉ በሚዲያም። ይህ የተሳሳተ አመለካከት ነው። ፌዴራሊስት ሀገር ሆኖ እኮ አህዳዊ የሆኑ ብዙዎች ሀገሮች ናቸው ቅድም እንደገለጽኩልን። እና አሜሪካን አሁን ብንወስድ ፌዴራል ስቴቶች አሉ፣ የራሳቸው ህግ ያወጣሉ፣ የራሳቸው አስተዳደር ያካሂዳሉ። የቋንቋ እንኳን ችግር የለም፣ ምክንያቱም እዛ እንግሊዝኛ ነው የሚጠቀሙት። ግን አንድ አገር ነች፣ አንድ ሉዓላዊት አገር ነች። ይህም አካል ሆነ እኮ ተበታትነን እንኑር ነው። ዓለም ወደ ግሎባላይዜሽን በሚሄድበት ዓለም ወደ አንድነት እያመራ በሚሄድበት ጊዜ እኛ ትኩረታችን ወደ መንደር ከሆነ በጭራሽ ይቺ ሀገር የትም ልትደርስ አትችልም። ይሄ ጥንቃቄ መደረግ ያለበት ይመስለኛል። ይሄ ደግሞ ትምህርት ቤቶች ዋናው ወጣቱን ሊቀርጹ የሚችሉ ትምህርት ቤቶች ናቸው። ከአንደኛ ደረጃ ጀምሮ እንዳውም ከህፃናት ከመዋለ ህፃናት ጀምሮ እስከ ዩኒቨርሲቲ ድረስ የኢትዮጵያን አንድነት ታሪክን ማስተማር። ስለ ፌዴራሊዝም እኮ ምንም እኮ ማለት አይደለም። የክልሉን አስተዳደረ፣ በቋንቋ ተነጋገረ፣ ነገር ግን ከኢትዮጵያ ደግሞ አንድነት ላይ አንድ ነው። ይሄ አህዳዊነት አያሰኝም። አንድ የፖለቲካ ፓርቲ የዛ ለተቋቋመለት ህብረተሰብ ወይም ህዝብ ወካይ ነኝ፣ ከኔ ውጭ ማንም ሊከራከርለት ሊናገርለት አይችልም ብሎ አንድ ቦታ ለማስቀመጥ ይኖራልና ህዝብና ፖለቲካ ፓርቲ አንድ ሊሆኑ ይችላሉ? በምንም አይነት ህዝብና ፖለቲካ ፓርቲ አንድ ሊሆን አይችልም። አንድ የፖለቲካ ፓርቲ የራሱ የሆነ ፕሮግራም፣ የራሱ መንገድ ያለው ሲሆን ህብረተሰቡ ያንን ፕሮግራም ሊቀበለው ላይቀበለውም ይችላል። በከፊል ሊቀበለው ይችላል፣ በከፊል ሊቃወመው ይችላል። ስለዚህ ድርጅትና ወይም የፖለቲካ ፓርቲና ህዝብ አንድ አድርጎ መመልከት በፍጹም የተሳሳተ አመለካከት ነው። ይሄ ስህተት ነው። ምክንያቱም በፕሮግራም የሚሄድ የፓርቲ ፕሮግራም ዛሬ እኔ ኮሚኒዝም ነው የምፈልገው ወይም ሶሻሊዝም ነው የምፈልገው የሚል ፓርቲ ህብረተሰቡ ሶሻሊዝም ላይፈልግ ይችላል። ስለዚህ እንዴት አድርጎ ነው አንድ አይነት የሚሆኑት? እና ፓርቲና ህዝብ አንድ ሊሆን አይችልም። መራጩ ህዝብ የሚመርጠውን ያውቃል። የተለያዩ ፕሮግራሞች አሉ፣ ከዛ ውስጥ የሚመርጠውን ይመራል። ያ ማለት ግን ጠቅላላውን ህዝብ አጠቃሎ ያ ፓርቲ እና ህዝብ አንድ ነው ማለት አይቻልም። ይሄማ ከሆነ ምርጫስ ምን ያስፈልጋል? አንድ ከሆነ ፓርቲውና ህዝቡ ማለት ነው። አዎ፣ ፓርቲውና ህዝቡ አንድ ከሆነ እኮ ምርጫም አያስፈልግም። ምክንያቱም ኦልሬዲ ያ ፓርቲ የህዝብ ነው ተብሏል። ስለዚህ ዝም ብሎ መቀጠል ነው ያለበት። ምርጫ እኮ የሚደረገው
የተለያየ አመለካከት የተለያየ አስተሳሰብ ለህብረተሰቡ አቅርቦ እኔ በዚህ በዚህ ህብረተሰቡን እመራለሁ ለህብረተሰቡ ይሄን አረጋለሁ ብሎ ተወዳድረው የበለጠውን ፕሮግራም ወይም የተሻለውን ፕሮግራም ህብረተሰቡ መርጦ እንዲተዳደርበት ይመርጠዋል እንጂ በአጠቃላይ ህብረተሰብና ድርጅትና ፓርቲ እኩል ከሆነማ ምንም ትርጉም የለውም፣ ምርጫም የሚባል ነገርም አይኖርም። ኢትዮጵያ ውስጥ ያሉትን የፖለቲካ ፓርቲዎችን እንዴት ያውታል? እንግዲህ ባለፉት 30 ዓመታት እንደው በደርግ ጊዜ እንኳን ብንተው በኢህአዴግ በጣም በርካታ ፖለቲካ ፓርቲዎች አሉና ይሄ ሁሉ ፖለቲካ ፓርቲ የበዛው እኮ በደርግ ጊዜ የነበረው አፈናና ጭቆና የዛ ውጤት የዛ ነጸብራቅ ነው የሚሉም ይኖራሉ። መቼም ፓርቲ ስታቋቁም አላማ ሊኖረው ይገባል። አንደኛ ህብረተሰቡ ለመጥቀም ነው መሆን ያለበት። ለግል ዝና ወይም ደግሞ የተወሰነ ሰዎችን አስፈርመህ ፓርቲ አቋቁም ያለህ ብለህ መሮጡ ራስን ማታለል ይመስለኛል። ለህብረተሰብ የምትሰራ ከሆነና ለህብረተሰብ አሳቢ ከሆንክ የሁሉ ፓርቲ ማስፈላጊ አይደለም። ለዚህ ነው ብሔራዊ መግባባት ያስፈልጋል የምንለው። የሁሉ የተለያየ ፓርቲ የመጣው ከአወቃቀራችን ነው፣ ከህገ መንግስቱ ይመነጫል። በዚህ ጥሩ ኤክስፒሪየንስ ያላት ናይጄሪያ ነች። ናይጄሪያ በመሰረቱ ልክ እንደኛ ከኮሎኒ እንደወጡ ክልሎችን በብሔረሰብ አዋቀሩ። መጨረሻ ላይ ያጋጠማቸው የባያፍራ ጦርነት ነው። ምክንያቱም ባያፍራ እገነጠላለሁ ብላ ወጣች። ያ ሁሉ ደም መፋሰስ ተፈጠረ። ቆይተው ፖለቲካ ፓርቲዎችም ጭምር ወደ 80 የሚሆኑ በብሔረሰብ ላይ የተዋቀሩ ነበሩ። ምክንያቱም ብሔረሰቡን እርካብ አድርገው ስልጣን ላይ ለመውጣት ስለሚፈልጉ በብሔረሰብ የተደራጁ ፓርቲዎች ነበሩ። መጨረሻ ላይ እነ ባባንጋዳ ሲመጡ ምንድን ያደረጉት? ናይጄሪያ ይሄ ትርምስ በዚህ አይነት ሊቀጥል አይችልም፣ ስለዚህ ናይጄሪያ የተወሰኑ ፓርቲዎች እንዲኖራት አንድ ኮሚሽን አቋቋሙ፣ ጥናት አስጠኑ። ከ88 ፓርቲዎች ውስጥ ስድስቱ መሰለኝ ተመረጡ። ከስድስቱ መንግስት ሁለቱን ብቻ መረጠ፣ አንድ ቀኝ አንድ ግራ። ከዚህ መሀል ላይ የለም። ስለዚህ አንድ የቀኝ አዝማሚያ ያለው፣ አንድ የቀኝ አዝማሚያ ያለ። ከዚህ በኋላ በእነዚህ ሁሉ እናንተ ፓርቲዎች በሙሉ እዛ ውስጥ እንድትገቡ ተባለ። አሁን ናይጄሪያ ሁለት ፓርቲ ያላት ምርጫ የምታካሄደው በዚህ አይነት አካሄድ ነው። ክልሎችንም በብሔረሰብ ማዋቀራቸውን ትተው እንደገና በአስተዳደር በመልክዓ ምድር አቀማመጥ ለአስተዳደር አመቺነትና ለኢኮኖሚ ግንኙነት አመቺነትን ክራይቴሪያ ወስደው እንደገና አዋቀሯቸው። አሁን ናይጄሪያ በዚህ አይነት የምንሰማው ነገር የለም። እንግዲህ ከልምድ ነው ማለት ነው። እና ተሞክሮ መውሰድ ያለብን ከእንደነዚህ አይነት ሀገሮችም ተሞክሮ መውሰድ ያለብን ይመስለኛል። ስለዚህ እኛስ ሀገር የሚለው ጥያቄ ሲመጣ ብዙዎች አንቀጽ 39ን ይጠቅሳሉ። ህገ መንግስቱ በአጠቃላይ መለወጥ አለበት፣ መሻሻል አለበት ይላሉ። እንግዲህ ይሄ የኢትዮጵያ ህዝብ ፈንታ ነው፣ ግን የመንግስትን ፍቃድ ይጠይቃል። ማስጠናት አለበት። እውነት ይሄ ህገ መንግስት ያስኬደናል አያስኬደንም? ችግራችን በዚህ ተፈተዋል ወይስ ችግራችን በዚህ ተጨምረዋል? በህገ መንግስቱ ምክንያት ምንጩ ይሄ ከሆነ መጠናት ነው ያለበት። ማሻሻል ደግሞ በእኛ ሀገር የተለመደ ብቻ አይደለም። ብዙ አገሮች ህገ መንግስታቸውን ያሻሽላሉ። እኔ እስከማስታውሰው ቁጥሩን ካልተሳሳትኩ በስተቀር ወደ 47 ጊዜ የአሜሪካን ህገ መንግስት ተሻሽለዋል፣ አሜንድ ተደርጓል። ስለዚህ ምንጩ አሁን ብዙዎቹ እንደሚናገሩት ህገ መንግስቱ ነው ካሉ ቋሚና ዘላቂ መንግስት፣ እንግዲህ የሚቀጥለው መንግስት ማለት ነው፣ ምርጫ ተካሂዶ የሚመጣው መንግስት ይህን ሊያስብበት የሚገባ ይመስለኛል። የህገ መንግስቱ አተገባበርን በሚመለከት አንዳንዶቹ ህገ መንግስቱ ለህገ መንግስቱ ጥብቅና የመቆም ሌሎች ህገ መንግስቱ እየተጣሰ ነው የሚል ግራ ቀኝም ይሰማልና የህገ መንግስቱን መከበር ራሱ ችግር የሚኖርበት ጥሩ የሚሆን እንደው እንዴት ያውታል እርሶ? በመጀመሪያ መሰረቱ አሁን ባለው ሁኔታ ህገ መንግስቱ መከበር አለበት። ህገ መንግስት ሳይከበር ከህገ መንግስት ውጭ የምንሰራ ከሆነ ስርዓት አልበኝነት ነው የሚከተሉ። ስለዚህ ህገ መንግስቱን ሌላ የተመረጠ መንግስት መጥቶ እስኪያሻሽለው ድረስ ወይም ደግሞ እስኪለውጠው ድረስ ይህን ህገ መንግስት አክብሮ መሄድ ግዴታ ነው። ምክንያቱም አብዛኞቹም አሁን ከውጭ የመጡት ለምሳሌ
በአሸባሪነት ተፈርጀው የነበሩ ኤርትራ የነበሩ ከውጭም የመጡ ህገ መንግስቱን እናከብራለን፣ በህገ መንግስት ውስጥ ሰላማዊ ትግል እናካሄዳለን ብለው ነው የመጡት። ስለዚህ ያ መከበር አለበት። ያን ካላከበርንማ ስርዓት አልበኝነት ይፈታል። አንድ የተቋጠረ ነገር ከፈታው ደግሞ ስርዓት አልበኝነት ነው የሚመጣው እና ህገ መንግስትማ መከበር የግዴታ ነው። ቅድም እርሶ የጠቀሱት ነበረ አንቀጽ 39ን የሚጠቅሱም አሉ። እንገነጠላለን አይነት ነገር ስሜቱ እና እንደው እንደዛ ብሎ እንደው እውነት ተጨባጭ ይሆናል ወይንስ እንደው ህብረተሰቡን ሆድ ለማጓጓት እና ለማባባት ነው? ይሄ በመሰረቱ ታሪካዊ አመጣጡ ያው ከአዲስ አበባ ዩኒቨርሲቲ ተማሪዎች የፈለቀ ነው እንዳለ የሶሻሊስት የነበረውን አመለካከትና አስተሳሰብ አምጥተን የኢትዮጵያን ተጨባጭ ሁኔታ የኢትዮጵያን ነባራዊ ሁኔታ ሳንገነዘብ ሳይገነዘቡ ልበል፣ ምክንያቱም ደርግ በመገንጠል በምን አያምንበትም። ያንን ይዘው መጥተው እስከ መገንጠል ድረስ የሚባል መብት መኖር አለበት ብሎ ቅስቀሳ ሲያካሂዱ የነበሩት የአዲስ አበባ ተማሪዎች ናቸው። ከዛ የመነጨ ይሄ አስተሳሰብ አሁንም በወያኔ ውስጥ የሄዱት ከዩኒቨርሲቲ ተማሪዎች የሄዱ ናቸው። ይህንን ነው የሚያቀነቅኑት። ኦነግም የሚያቀነቅነው ይህንን ነው። ሁሉም ከአዲስ አበባ ተማሪዎች ማህበር ወይም ደግሞ ከአዲስ አበባ ተማሪዎች እንቅስቃሴ የመነጩ ናቸው እነዚህ። እና እስከ መገንጠል የሚለው ለምን ዓላማ? ጭቆና ሲኖር ነው እኮ ለመገንጠል የምትፈልገው። መብትም የሚኖርህ ተጨቁኛለሁ፣ ትክክለኛ ጭቆና አለ ተብሎ ሲታመንበት ነው። አሁን እኮ ጭቆና የለም፣ ነፃ ናችሁ፣ ተወዳደሩ፣ ስልጣንም ከፈለጋችሁ በውድድር አሸንፉ እየተባለ ምኑ ነው ሌላው? መገንጠል የሚባለው ጥያቄ ለምን ይመጣል? በኢትዮጵያ ውስጥ 17 ነበሩ። ነገሩን ኤግዛጅሬት ለማድረግ ትልቆቹ የሚባሉት ያው የተወሰነው ህወሓት እና ኦነግ ናቸው። በዚህ በኩል በመገንጠል ዓላማ ይዘው የተነሱት። ስለዚህ ህገ መንግስቱ የዚህ ሪፍሌክሽን ወይም እነዚህ ድርጅቶች ያመጡት ህገ መንግስት ነው። በወቅቱ ህዝቡ ተወያይቶበታል ወይ? ነገሩ ገብቶት እስከ መገንጠል የሚለውን ሀሳብ ሰርጾ ገብቶ ህዝቡ ላይ ተነጋግሮበት ተወያይቶበት ያጸደቀው አይመስለኝም። ኢትዮጵያ ላይ ሊያመጣ የሚችለው ጉዳት ምንድን ነው? ህብረተሰቡ እንደው ተሳስቶም ይሄ ነገር በተቀበለው ጊዜ ሊያመጣ የሚችለው ጉዳት እንደው የትኛው ከየትኛው ይገነጠላል የሚለው ኢትዮጵያ ህዝብ መጀመሪያ ላይ ሲጀምሩ እርሶ የተጋመደ ነው የተዋለደ ነው፣ ማንም ከሌላኛው ሊለይ የሚችልበት ሁኔታ የለም ስላሉ ቅድም እኮ እንዳልኩ ምንድን ነው የኢትዮጵያ ተጨባጭና ነባራዊ ሁኔታ በደንብ ሳይገመገም የውጭ ሀገር የሶሻሊስት ርዕዮተ ዓለም አምጥተው የተማሪ እንቅስቃሴ በጀመረው ሁሉም እንግዲህ በስሜት ትናንት እኮ ስለ ኦነግ መገንጠል ያወሩ የነበሩ ልንጮ ለታ ዛሬ እኮ ስህተት ነው ብለዋል። ተሳስተናል፣ የወጣትነት ስሜት ነው ያን ሁሉ የገፋፋን እንጂ ኢትዮጵያን የምታክል ሀገር ሁላችን በኩል የምታኖር ሀገር እያለች መገንጠል አስፈላጊነት አይደለም ብለው እኮ ያምናሉ። እኔም በግሌ ብትጠይቀኝ ኢትዮጵያን በመገንጠል ሳይሆን የምትጠቀመው በመደመር ነው የምትጠቀመው። እና አሁን ቅድም እንዳልኩ ነው ወደ መንደርና ወደ እንትን ከሄድን እኮ እየደህየን ነው የምንሄደው። ስለዚህ የመገንጠል ጥያቄ የሚባል ቅድምም ያልኩት ህገ መንግስቱን ተጠንቶ የኢትዮጵያ ህዝብ ይጠቅመዋል አይጠቅመውም የሚባሉ አንቀጾች በሙሉ ተነቅሰው ወጥተው አንድ ኮሚሽን፣ ትልቅ ኮሚሽን ተቋቁሞ ይህንን እንደገና ማየት ይኖርበታል ዋናው እንትን ሲል እና ብዙ የፖለቲካ ፓርቲዎችም የሚቃወሙት አሉ። አንዳንድ ደግሞ ጽንፈኞች የሆኑ ደግሞ በዚሁ እንዲቀጥል የሚፈልጉም ይኖር ይሆናል። ግን ጭቆና ሳይኖር ግንጠላ ምን አመጣው? ግንጠላ እኮ ለነፃነት ስትል የምታካሄደው ነው። ሁለተኛ ይሄ የመገንጠል ጥያቄ የሚመጣው እኮ ሶሻሊዝምን እስካጠናከረ ድረስ ብለው ነው እነ ስታሊን እነ ሌኒን ያመጡት እንጂ ሶሻሊዝምን በነበረው እንግዲህ ስርዓት ሶሻሊዝምን እስካጠናከረ ድረስ መገንጠል ትክክል ነው ብለው ነው የሄዱት እነሱ። አዎ አሁን የሶሻሊስት ስርዓት ሳይሆን የተለያየ ፖለቲካ ፓርቲዎች ናቸው ያሉት። ስለዚህ የትኛውን ለማጠናከር? የት አለ ሶሻሊዝም? አሁን በዓለም ላይም ወድቋል፣ ተንኮታኩቷል። ስለዚህ አሁን ያለው ሁኔታ የመገንጠልን ሁኔታ የሚነሳበትም ጊዜ አይደለም።
ኢትዮጵያ ውስጥ እንግዲህ ያለውን የፖለቲካ ሁኔታና የፖለቲካ ፓርቲዎችን ሁኔታ ሲያስረዱ ቅድም ከናይጄሪያ እንደውም አንዳንድ በጎ ምሳሌዎችን ብንወስድ በህዝብ ብዛትም ወይም በቋንቋ ሳይሆን በአከላለል ነው የፌዴራል ስርዓት ውስጥ ያሉት። ኢትዮጵያ ውስጥ ደግሞ አሁን በብሔር ላይ የተመሰረተ ነው። ፖለቲካ ፓርቲዎችም እንግዲህ ከመቶ በላይ ናቸው። ኢትዮጵያ ህዝብም ወደ 110 115 ሚሊዮንም ሊሆን ይችላል። ምንም ይሁን ምን ቁጥሩ ጋር ሳንሄድ አንዳንዶቹ ፖለቲካ ፓርቲ አመራሮች እንዳውም ምናልባት በእርሶ እድሜ ወይም ከእርሶ ታላቅም የሆኑ ሊኖሩ ይችላሉ እና እንዳውም አመራሮቹ ጋር ግትርነት ይታያል። ከወቅቱ ነባራዊና ተጨባጭ ሁኔታ ጋር ተራማጅ የሆነ አስተሳሰብ ይሌላቸዋሉ። በዚህ የተሳሳተ ትርክት ደግሞ ትውልድን ይበርዛሉ የሚባሉ አስተሳሰቦች አሉ። ምን ይላሉ እርሶ? በእውነት ይሄ የስልሳዎቹ ፖለቲከኞች ፖለቲካውን ለወጣቱ ትውልድ አዲስ አስተሳሰብ ይዞ ለሚመጣው ትውልድ ካልተው በስተቀር ያንን የነበረውን አስተሳሰብ ይዞ ብዙ ይለወጣሉ ብዬ አላምንም። ከራሴ ጀምሮ ኦፍኮርስ ዜጋ ናቸው። በዜግነታችን ሁላችንም የፖለቲካ ጉዳይ ይመለከተናል፣ የአገር ጉዳይ ይመለከተናል። ነገር ግን ፓርቲ መርቶ አዲስ አስተሳሰብ ይዞ ለመውጣት ግን ለወጣቱ ቢተውለት ትክክል ይመስለኛል። የስልሳዎቹ አመለካከት ነው አሁንም ብዙዎች ቦታ ላይ ገትሮ የሚይዘን እና የስልሳዎቹ ፖለቲከኞች እንዳይቀየሙኝ እንጂ እንደኔ ቢሆን ገለል ብለው እነሱ በሚችሉት በአማካሪነት ልምዳቸውን ስህተታቸውን ቢያማክሩ፣ ወጣቱ ደግሞ ራሱ ተደራጅቶ ደግሞ አዲስ አስተሳሰብ ይዞ እንዲወጣ። አሁን ዶክተር አብይ የአዲሱ ትውልድ ዜጋ እንትን ወጣት ነው ማለት ይቻላል። አዲስ አስተሳሰብ የመደመር ፍልስፍና ይዞ ለመውጣት ከስልሳዎቹ ፖለቲካ ተነጥሎ ስለወጣ ነው። ስለዚህ የስልሳዎቹ ፖለቲከኞች እኔ ቦታውን ቢለቁ ትክክል ይመስለኛል። ከእንግዲህ ወዲህ እኛ ሁላችንም ጡረታ ነው መግባት ያለብን ፖለቲካውን በተመለከተ። ነገር ግን በዜግነታችን የምናደርገው ኮንትሪቢሽን ይኖራል። ከስህተቶቻችንን ምን እንደነበሩ ማስረዳት፣ አንዳንድ ነገሮችንም ኮንትሪቢዩት ማድረግ እንደ ዜጋ እንደ ሲኒየር ሲቲዘን ማድረግ ያለብን እንጂ ፖለቲካ ውስጥ ገብተን ያለፈውን የስልሳዎቹን ብሂል ይዘን እዚህ ግትር የሆነ የማርክሲስት አይዲዮሎጂ ሳንላቀቅ እንደው ግማሹም የሚጎትተው እኮ የማርክሲስት አይዲዮሎጂ ነው። አብዮታዊ ዴሞክራሲ ማለት እኮ ማርክሲዝም ማለት ነው። ሌላ እኮ ትርጉም የለውም። በደርግ ጊዜ እንዳውም ዴሞክራሲያዊ አብዮት ብሔራዊ አብዮታዊ ዴሞክራሲ አብዮት በ68 ታውጆ ነበር በእኛም ጊዜ። አሁንም የምሰማው አብዮታዊ ዴሞክራሲ ነው ከአርባ ዓመት በኋላ። እንግዲህ ይህ ምንድን ነው? የት አደረሰን? ሌሎች ውስጥ ደግሞ ይህን ተከትለው የት ደረሱ? ስለዚህ ይሄ ከዚህ ተላቆ አዲስ አስተሳሰብ ይዞ ለዓለም የሚመጥን ለአዲሱ ትውልድ የሚመጥን አሁን አገሮች በሙሉ እኮ እየለወጡ ነው መሪዎቻቸው። ብዙዎቹ ካየ እንደ አጋጣሚ ከትራምፕ በስተቀር አብዛኞቹ እኮ ወጣቶች ናቸው። እነ ማክሮን ብትወስድ ወጣት ወጣት እየመጡ ናቸው። እና እኛም ሀገር ፖለቲካ ፓርቲዎቹ የስልሳዎቹ ፖለቲከኞች ለዚህ ቦታውን ቢለቁ ትክክል ይመስለኛል። የማሻገርና የመሻገር ሰምተን ነበረ። እናሻግራችኋለን ወይም አሻግራችኋለሁ የሚለው ወይም እናሻግራችኋለን የሚለው ጽንሰ ሀሳብ እንዳለ ሆነው እንሻገራለን ብሎ ለመቀበልስ ፈቃደኝነቱ አለ ወይ የሚለውን ነገር ምን እስኪ የኢትዮጵያን የውስጥ የፖለቲካ ጓዳዋን ማየት አለብንና በብሔር ብሔረሰቦች ማዕቀፍ ውስጥ አንዱ ለማሻገር ሲያስብ ሌላው ለመሻገርስ ፍላጎት ያለው አለ ወይ የሚለውን ነገር ይሄንን የሚያደናቅፉ ወደኋላ የሚመልሱ ለኢትዮጵያም ለጎረቤት ሀገሮቿም ጥሩ አይደሉም ስላሉ ነው። ወል ይሄ መቼም አንድ ህብረተሰብ ሁሉም ደጋፊ ሊሆን አይችልም፣ ሁሉም ነቃፊ መሆንም የለበትም። እና እናሻገራለን ሲሉ አንደኛ በትክክል ምርጫ መካሄዱ የህግ የበላይነት ተከብሮ ወደ ዘላቂ ዴሞክራሲያዊ ሂደት እናስገባቸዋለን ማለት እኔ ትክክለኛ ይመስለኛል። ያን ለማድረግ ደግሞ ሁሉም ደግሞ ተሻጋሪ መሆን ይፈልጋል ማለት አይደለም። አንዳንዱ ደግሞ ባለበት እንዲቆይ የሚፈልግ ይኖራል። እና በእንደዚህ አይነት ህብረተሰብ ውስጥ ቆራጥ ሆኖ በሚያምንበት መንገድ ያ የሚያሻግረው ለማሻገር ቆራጥ ሆኖ መቀጠል ነው ያለበት እንጂ ተቃዋሚ አይኖርም ማለት አይደለም፣ ነቃፊ የለም ማለት አይደለም። ይህ ሁሉ ይኖራል። በዚህ ውስጥ ለምሳሌ እርምጃ ለምሳሌ ቢወሰድ
ሰባዊ መብት ጥሰት ተፈጸመ ነው። በሌላ በኩል ዝም ቢባል ደግሞ የሕግ የበላይነት መከበር አልቻለም የሚሉ ደግሞ ሌሎች ይኖራሉ። እና ለምሳሌ ከመፈናቀሉም ጋር በቅርብ ከተደረገውም ጋር መንግስት ሀገር መምራት አልቻለም የሚሉ ሀሳቦች ይደመጣሉ። እርምጃ መወሰድ በሚጀመርበት ወቅት ደግሞ ሰባዊ መብት ጥሰት ተከናወነ ተፈጸመ የሚባሉም ደግሞ አሉ። እና እርስዎ እንደው እንደዚህ ሀገር እንደ ታላቅ ፖለቲካ ውስጥ የነበሩ ወይም ሀገርም እንደመሩ ሰው ምን ይላሉ? የዶክተር አብይ አዲስ አስተሳሰብ ነው የያዙት። ከነበረው ተላቀን፣ ድሮ ከነበረው ስርዓት ተላቀን፣ ምክንያቱም በትንሹም በትልቁም እስር ቤት የሚቀጥ በትንሹም በትልቁም የሚገርፍ ከነበረ ስርዓት ወጥተን እኛ በፍቅር በመደመር አገር መምራት እንችላለን የሚል ሰፋ ያለ አመለካከት ይዘው ነው የወጡት። ህብረተሰብ እንደሱ አይደለም። ህብረተሰብ አስቸጋሪ ነው። ሁሉም ሰው መደመር ይፈልጋል ማለት አይደለም። ሁሉም ሰው በፍቅር ይገዛል ማለት አይደለም። እና ህብረተሰብ በጣም ውስብስብ እንደመሆኑ መጠን ሁሉንም ሊገዛው የሚችል የህግ የበላይነት ነው። ህግ ካልተከበረ በስተቀር ስርዓት አልበኝነት ነው የሚመጣው። ባለፈው ያየነው እንግዲህ እሳቸው ሆደ ሰፊ ሆነው ድሮ በነበረው ስርዓት ሳይሆን አዲስ ስርዓት አሰፍናለሁ ብለው ነው የመጡት። አንድ ጊዜ አስታውሳለሁ፣ ነጋድራስ ገብረ ህይወት ባይከዳኝ ለጳውሎስ መናመው ነው የሚባል ወዳጃቸው ሲጽፉ ወዮለት ኢትዮጵያ ውስጥ አዲስ ስርዓት አመጣለሁ የሚል መንግስት ወዮለት ይላሉ። ለምን ይሆን እንግዲህ ተቀባይነቱ በዛን ጊዜ በነበረው ህብረተሰብ እሳቸው በነበሩበት ጊዜ አስቸጋሪ ነው፣ ይወገዛል እንደማለት ነው። እና አሁን አዲስ ስርዓት አዲስ አስተሳሰብ ይዘው ዶክተር አብይ ሲመጡ ያ የፍቅር የሆደ ሰፊነትን እንደ ልልነት ጥንካሬ እንደሌለው ተወሰደ። ምክንያቱ የለመድነው ትንሽ እንትን አለ። በመንግስታት ሁሉ የሚባለው አነጋገር አለ፣ የካሮትና የዱላ ጉዳይ ነው። ካሮቱን ትሰጠዋለህ፣ እምቢ ካለ ደግሞ ዱላውን ታቀምሰዋለህ። እሳቸው ከዚህ ወጣ ብለው ሁሉንም ካሮት ለማድረግ ነው የሞከሩት። አሁን ግን ይመስለኛል ወቅቱ ተጠብቆ ግን አሁን ባለው ሁኔታ የህግ የማስከበር ሁኔታውን እያየነው ነው። በዚህ ተሰልፈው የነበሩት በሆደ ሰፊነት ይዟቸው የነበሩት እየበለጠ ወንጀል በመስራት ላይ በሚሄዱበት ጊዜ አሁን የህግ የበላይነት እንዲከበር እርምጃ በመውሰድ ላይ ነው ያሉት። እርግጥ ነው እዚህ የሰብአዊ መብት እንደዚህ ሆነ እንደዚህ ሆነ የሚሉ ብዙዎች አሉ። አገር እየፈረሰ ስለ ሰብአዊ መብት አይደለም እንትን፣ ስለ ጥቂት ሰዎች የሰብአዊ መብት ሳይሆን ስለ ጠቅላላው የኢትዮጵያ ሰፊ ህዝብ ነው ማሰብ ያለብን። ወጥቶ እንዲገባ ያስፈልጋል፣ ሰላም እንዲኖረው ያስፈልጋል፣ ልማቱን እንዲያካሄድ ያስፈልጋል። ይህን የምናደርግ ከሆነ የሚበጠብጡ ሰዎች ይያዛሉ። እዚህ ውስጥ ስህተት ሊኖር ይችል ይሆናል እና አምነስቲ ኢንተርናሽናል አይደለም አገሩን የሚያስተዳድረው ወይም ሂማን ራይትስ ዎች አይደለም። ለሰብአዊ መብት መቆርቆር ትክክል ነው፣ ግን በአግባቡ መሆን አለበት። አገር እየፈረሰ ስርዓት አልበኝነት እየነገሰ በዚህ መካከል የሰብአዊ መብት ጠብቃለሁ ብለህ እንትን ስትል ጭራሽ አገሪቷ ልትፈርስም ትችላለች። ስለዚህ ቆንጠጥ ማድረግ አስፈላጊ ነው። አሁን የያዙት የህጋዊ እርምጃና አካሄድ ትክክለኛ ይመስለኛል። አሁን ወደ ወቅቱ ሁኔታ እንመለስ። እንግዲህ በእርሶ የህይወት ዘመን ምናልባት ሊሆንም ላይሆንም ይችላል ብሎ አስበውት ሊሆን ይችላል። እንግዲህ 1964 በአጼ ኃይለሥላሴ ወይም በንጉሱ ጊዜ አሜሪካኖች ያጠኑት እንግዲህ ቦርደር ዳም ወይም የወሰን ግድብ ተብሎ የነበረው ታላቁ ህዳሴ ግድብ አሁን የመጀመሪያ ዙር የውሃ ሙሌትን አይተናልና ምን ተሰማዎት እርሶ? እስኪ የኢትዮጵያ ህዝብ፣ ሰፊው የኢትዮጵያ ህዝብ ከሊቅ እስከ ደቂቅ ገንዘቡን በመዋጮ ቦንድ በመግዛት እዚህ ስላደረሰ የኢትዮጵያን ህዝብ እንኳን ደስ ያለህ ለማለት እፈልጋለሁ በዚህ አጋጣሚ። ሁለተኛ አፍራሽ ተልእኮ፣ አሉባልታ እና አፍራሽ ፕሮፓጋንዳ እየተነዛ በሀገር ውስጥ እንደዚሁም ደግሞ ከውጭ ደግሞ የዲፕሎማሲ ጫና ተቋቁመው ዶክተር አብይ ይህንን ስራ ለመጀመሪያ ሙሊት እዚህ ማድረሳቸው እንኳን ደስ ያለዎት ልላቸው እፈልጋለሁ። በሶስተኛ ደረጃ እንደ አጋጣሚ ሆኖ እዚህ ስትራቴጂክ ስታዲስ እኔም ሴሚናር ተካፍያለሁ እና እዛ ድርድር ላይ የነበሩት ሚኒስትሮች፣ ምሁራን በእውነት አይደለም በቆራጥነትና በአገር ወዳድነት ይህን ድርድር እዚህ ድረስ በማድረሳቸው ላመሰግናቸው እወዳለሁ። በተጨማሪም
የሚቀጥለው ድርድር እንደሚሳካላቸው 100% እርግጠኛ ነኝ በያዙት አቋም። እዚህ ላይ አንድ ነገር ልንገር። የህዳሴ ግድብ የሁሉም ሰው ፍላጎት ስለነበረ ከዳር እስከ ዳር እኛ እስር ቤት በነበርንበት ጊዜ ግድቡ ይገደባል ተብሎ ሲነገር የመጀመሪያ ድጋፍ የሰጠነው እኛ እስረኞች ነን። ተበደለን ታስረናል ብለን ሳይሆን እንደውም ሀገራችን አሁን ወደ ልማት እየሄደች ነው፣ ይሄ የሀገር ጉዳይ ነው ብለን ካለን ጥሪት መዋጮና ቦንድ የገዛን እኛ እስረኞች ነን። የደርግ ባለሥልጣናት፣ የቀበሌ ተመራጮች፣ አቤት ጥበቃዎች እና መለዮ ለባሾች እዛ እስር ቤት የነበር የበኩላችንን አስተዋጽኦ አድርገናል። አሁንም በማድረግ ላይ ነው የምንገኘው እና ይሄ ግድብ የሁላችንም ስለሆነ ለዘመናት ስንመኘው የነበረው ሁኔታ ስለሆነ አሁንም ሙሉ ኢትዮጵያውያን ሁሉ አጠናክረው ድጋፋቸውን እንዲቀጥሉ አደራ ነው የምለው። እኔ ስራውን አሳንሶ የሚያዩ አንዳንድ አካላትም ጥቂቶችም ሊኖሩ ይችላሉ። ትንሽ ውሃ ነው የተያዘው፣ ብዙ ማንቀሳቀስ አይችልም፣ ዝም ብሎ ለፖለቲካ ፍጆታ የተጠቀሙት ነው የሚሉም ይኖራሉ። እና እርስዎ ምን ይላሉ? እንደ እውነት ነው ወይ? ምናልባት የኢንጂነሪንግ ሙያ ቢኖሮትም ባይኖሮትም ብዬ ነው። እኔ መሀንዲስ አይደለም፣ ግን በእውነት አይደለም። አሁን እነዚህ ጉዳዩን የሚያካሂዱት በተለይ የውሃና ኢነርጂ ሚኒስትሩ በሚያደርጉት ገለጻ ሁሉን ተከታትያለሁ። ይሄ ለፖለቲካ ፍጆታ አይደለም የተደረገው። አሁን የሚያደርጉት የመጀመሪያ ሙሌት ነው። ተጠናቆ ሲያልቅ ደግሞ ከዛ በኋላ ኤሌክትሪክ የማመንጨቱ ይህማ ቢሆንና ለፕሮፓጋንዳ ቢሆን ግብፅም ሱዳንም የሁሉ አይጮሁም ነበር፣ አሜሪካኖቹም አይጮሁም ነበረ። እንደውም የሁሉ ጣጣ የመጣብን እኮ የሁሉ ግፊት የአገር ውስጥንም ደግሞ ብጥብጥ ለማስነሳትም ምክንያቶች የሆኑበት እውነተኛ ልማት ስለሆነ ነው። እና የአባይ ግድብ በእውነት ለፖለቲካ ፍጆታ ነው የሚሉት ከቅናት የመነጨ ከሌላ አስተሳሰብ የመነጨ ይቺ ሀገር እንዳያልፍላት የሚመኙ ካልሆኑ በስተቀር እኔም በምንም አይነት ጥርጣሬ የለኝም። የፕሮፓጋንዳ ፍጆታ ሳይሆን ኢኮኖሚያዊ ጥቅም ያለው ኢትዮጵያን በመሰረቱ ሊለውጥ የሚችል ለኢንዱስትሪ ፍጆታ ቢሆን፣ ለኢትዮጵያ ሕዝብ ኤሌክትሪክ የማዳረስ ቢሆን፣ ለብዙ ነገሮች የሚጠቅመን ኤሌክትሪክ ነው። ይሄ ማለት አባይ ግድብ ብቻውን አይደለም። ቅድም የነገርኩ 22 ግድብ በደርግ ጊዜም 22 ግድቦች ተጠንተው ነበረ። እነዚህም 22 ግድቦች ማልማት አለብን። ይሄ አንዱ ትልቁ ግድብ ነው። ግን ያን ብቻ ሳይሆን አገር ውስጥ ያሉትንም ሌሎች ግድቦች የማልማት ሂደታችንን ያጠናክረዋል የአባይ ግድብን። ጥሩ። እንግዲህ ወደ ውስጣዊ ብጥብጦች ካሉ፣ ውስጣዊ መሻኮቶች ካሉ ለውጭ ጠላት በር የሚከፍት ነው ብሎ መጀመሪያም ላይ በውይይታችን መሀል በተደጋጋሚ ሲያነሱት ነበርና እንደው እንዴት ያውታል? በተለይ የግድቡንም እንበለው ሌሎች በርካታ የህዳሴ የሚገናኙ ግድቦችም ሊኖሩ ይችላሉ፣ እሱንም የሚስተካከሉ ሊኖሩ ስለሚችሉ ወደፊት እንግዲህ እዚህ ላይ እኔ 69 ወደኋላ ሂጄ ታሪክ ለማስታወስ ነው ሞክራለሁ። እንደሚታወሰው 69 ላይ በኤርትራ ሻዕቢያና ጀብሃ፣ በትግራይ ህወሓት፣ በሰሜን ጎንደር ኢዲዩ፣ በመሀል ደግሞ አንድ እግሩን አሲምባርጎ ደግሞ መሀል ደግሞ ኢህአፓ ነጭ ሽብር የጀመረበት ጊዜ ነበር። አገሪቷ በአጠቃላይ ቀውጢ ሁኔታ ላይ ነበረችው። አደገኛ ሁኔታ ላይ በነበረችበት ጊዜ የሶማሌ ወረራ የመጣው ያን ጊዜ ነው። ምክንያቱም ደርግም ውስጥ ሽኩቻ ነበረ። አጠቃላይ እነዚህ ሁሉ ጦርነቶች ይካሄዱ ነበር። ስለዚህ ደርግ ተዳክሟል፣ መንግስት ተዳክሟል፣ ኢትዮጵያ ተዳክማለች፣ አሁን ነው ጊዜያችን ብለው ነው ሶማሌዎች፣ የሞቃዲሾ ሶማሊያ ማለት ነው፣ ወረራ ያካሄዱብና ያ ሁሉ ጥፋትና ውድመት የደረሰው። በዚህ አጋጣሚ ቅድም እንደጠቀስኩት እነሱም አላማቸው ሸበሌንና ገናሌ ወንዞችን በቁጥጥራቸው ስር ለማድረግ ነው። እና አንዳንድ ጊዜ ወንዞቻችን ጠላቶቻችን ናቸው። እንደ አጋጣሚ ሆኖ ብዙዎቹ ከአዋሽ በስተቀር ሁሉም ወደ ውጭ ነው የሚፈሱት። አሁን ባሮ ብትወስድ ባሮ አኮቦ ወደ ሱዳን ነው የሚሄደው። ዋቢ ሸበሌ ያየው እንደሆነ ገናሌ የሚሆነው ወደ ሶማሊያ ነው። አባይ እንዳየኸው አሁንም የሚያከራክረን ያለው ነው። ስለዚህ ወንዞቻችን እንደ አጋጣሚ ሳንጠቀምባቸው ጠላቶቻችን ናቸው። እና ኢትዮጵያ ስትዳከም ነው ሁልጊዜ ችግር የሚመጣው።
በውስጥ ጥንካሬ ካለ ማንንም ሊደፍረን አይችልም። ግድቦቻችንን መስራት እንችላለን። ሌላም ልማትን ማካሄድና ጠንካራ ኢትዮጵያን መፍጠር እንችላለን። ግን የውስጣችን አንድነትና ስምምነት ግን ያስፈልገናል። እዚህ ላይ ብዙ እጆች አሉ ብያለሁ፣ ቅድም ተናግሬያለሁ። የውጭ እጆች ቀደም ብሎ ከታሪካዊ ሁኔታ ስንመጣ ጀምሮ በአባይ ላይ ብዙ ጠላት ነው ያፈራ ነው። አሁንም ጥንቃቄ ይጠይቃል። ዲፕሎማሲ ጨዋታ ብቻ ሳይሆን በሁሉም ዋናው አሁን ቀጥታ ጦርነት የሚገቡ ሀገሮች የሉም በእንደዚህ አይነት ሁኔታ። ነገር ግን የውስጥ ሰዎችን አደራጅተው ግን በተለያየ በእምነት ወይ በዘር ወይ በሌላ ሊገቡና ሊበጠብጡ ስለሚችሉ ህዝቡና የኢትዮጵያ መንግስት አንድ ሆኖ ሀገሩን መጠበቅ ግዴታ ይመስለኛል። እንዲህ በግድቡ ሙሌት ዋዜማ ላይ ነው የተፈጠረውን ሁኔታ ያውቁታልና እርሶ፣ ጠቃላይ እንደዛ አይነት ነገሮች የኢትዮጵያን ልማት ወደ ኋላ በመመለስም ይሁን በመገዳደር ረገድ ለጠላት በር በመክፈት ረገድም ሲባሉ የነበሩ የተሳሳቱ አስተሳሰቦችም ነበሩና በወቅቱ ይሄንን ምን ይላሉ እርሶ? ለጠላት በር አይከፈትም ብለህ እኔ እድል አይኖርም ማለት አይቻልም። ሁሉም ሰው አንድ አይደለም። ሀገሩን የሚወዳለ፣ ሀገሩን የማይወዳለ፣ ጥቅሙን የሚወዳለ። ስለዚህ እንደዚህ አይነት ሁኔታዎች አይኖሩም ማለት አይደለም። ብጥብጡ የሚነሳው በእኛው ሰዎች ነው የሚደረገው ብዙ ጊዜም። አሁን ለምሳሌ ኤርትራ ጦርነት ጀብሃ ሲቋቋም እኮ የመጀመሪያ ሬዲዮ ጣቢያና የእነሱ መሪዎች እኮ ግብጽ ሆነው ነው ሲያካሂዱት የነበረ። ስለዚህ የጀብሃን እንትን ያካሂዱ የነበሩት ግብጾች በሚረዷቸው መንገዶች ናቸው። ለምንድን ነው ይሄ የሚደረገው? አረቦች ናቸው በሚል አስተሳሰብ የአረብና ቀይ ባህርን የመቆጣጠር ዓላማም ስላለ ምንጊዜም ቢሆን ኢትዮጵያ ውስጥ አይተኙልንም። ግብጾች ብቻ አይደሉም፣ ሌሎችም ሊሆኑ ይችላሉ። እና የሩቅም የቅርብ ጠላትም ሊኖር ስለሚችል የኢትዮጵያ አንድነት ወሳኝ ነው፣ የህዝቡ አንድነት። እርሶ የኢ.ሕ.ዴ የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ምክትል ፕሬዚደንትም ሆነው ሀገርን መርተዋል እና የትልቅ ኃላፊነት ነው፣ ሀገሬን በማገልገሌ እኮራበታለሁ ብሏል እና ህዝብም መንግስትም ይሄን ቢያደርጉ ኢትዮጵያን ወደፊት ሊያራምዷት ይችላሉ፣ የተሳሳተ መንገድ ደግሞ ይዘው ያሉትም ቢመለሱ ደግሞ ለሀገር ይጠቅማል። አርቲስት ኪሮስ አለማየሁ በትግርኛ የዘፈነው እርሶም ስለሚያውቁት ነው፣ ብጉጉይ ኢላማ በረሃ ዘለሁም ያለው። ምናልባት እዚህ ላይ ማጠቃለያ ሀሳብ እናርግና የሚሉት ነገር ካለ። መቼም በተሳሳተ አመለካከትና አስተሳሰብ ኢትዮጵያን ለመጉዳት ሳታውቁም በማወቅም የምታደርጉ ካላችሁ ከዚህ ድርጊታችሁ ተቆጥባችሁ ኢትዮጵያን ብናሳደግ ለሁላችን የምትበቃ ሀገር ነች። በልማትም በሌላውም ሁሉ ሀገራችንን ብናሳድግ ሁላችንም ተጠቃሚዎች ነን። ስለዚህ የተሳሳተ ዓላማ ይዘው የሚሄዱ ሁሉ ወደ ትክክለኛው መስመር ቢገቡ አደራ ነው የምለው። የኢትዮጵያ ሕዝብ አስተዋይ ነው። አሁን የምናየው ሁኔታዎች በሙሉ ተስፋ ሊያስቆርጡን አይገባም። ሁሉም ያልፋል። 69 ላይ ያንን ሁኔታ ስናልፍ በአሸናፊነት ስንወጣ በቆራጥነት ቆመን ህዝባችን ከኋላችን ስለሆነ ነው ያን ሁሉ እንትን ለመወጣት የቻል ነው። አሁንም በሙሉ ኢትዮጵያውያን እኔ እንደማምነው አብዛኛው ዶክተር አብይን ይደግፋል፣ አመራራቸውን ይቀበላል። ስለዚህ የተሳሳተ ዓላማና ግብ ይዘው የሚንቀሳቀሱ ግን በእውነት አይደለም ቆም ብለው በረጋ መንፈስ ቢያስቡ ትክክለኛ አስተሳሰብ ይመስለኛል። እና አገራችን ለሁላችን ትበቃለች፣ ሰላም የሚጠቅመን ነው። አለዛ በጦርነት እኮ ምንም የምንጠቀመው ነገር የለም። ጦርነት ውድመት ነው፣ ንብረት ያወድማል። በጦርነት ሰው ይሞታል እንጂ አይወለድም። ስለዚህ በአጠቃላይ 21ኛ ክፍለ ዘመን ያለ ነው። ወጣቱን ማነጽ ያለብን አሁን በቴክኖሎጂ ነው፣ በስራ ፈጣሪነት ነው፣ በኢትዮጵያ አንድነት ላይ ነው። ይህን ያደረግን እንደሆነ ለሁላችን የምትበቃ ሀገር አለች። ስልጣን የተወሰነ ጊዜ የሚኖር የሚያልፍ ስለሆነ ለስልጣን ተብሎ መራኮትም በእውነት አስፈላጊ አይደለም። ስልጣን ልትሰራበት እንጂ እንደው ልትኮፈስበት ስላልሆነ ሁሉም ሰው ማሰብ ያለበት ያለውን ሁኔታ ተጨባጭ ሁኔታ በትክክል ገምግሞ
እኔ ሁልጊዜ ምለዋለ አንዳንዶች ሰዎች ማን ከማን ጋር ተጣልቶ ነው የሚባላል እንጂ ብሔራዊ እርቅ የሚባለው አንድ ኮንፈረንስ ቢዘጋጅ ይሄ ስልጣን ጥያቄ አይደለም። ብሔራዊ ኮንፈረንሱ የሚያስፈልገው እርቅ የሚያስፈልገው ለምንድን ነው? በኢትዮጵያ ውስጥ ያልተዳማ ድርጅት ፖለቲካ ድርጅት የለም። ሜሶን ከኢሃፓ ጋር፣ ደርግ ከኢሃፓ ጋር፣ ከሜሶን ጋር፣ ወያኔ ከኢሃፓ ጋር፣ ሻዕቢያ ከሌላ ሁሉም እንግዲህ አሁን ሻዕቢያን እንኳን ተወት እናድርገው የኤርትራ ጥያቄ ነው። ነገር ግን በአገር ውስጥ ብንሄድ ኦነግ ከወያኔ ጋር ሽግግሩ ወቅት ሁሉ ከዛ በኋላም እና ይሄ ሁሉ ትርምስ ስላለ በአጠቃላይ ግን ይሄ ሁሉ ኃይል ተሰባስቦ እውነቱን አውጥቶ ታሪኩን ተነጋግሮ ጥፋቱን አምኖ የኢትዮጵያን ሕዝብ ይቅርታ ጠይቆ ተበዳዩንም ይቅርታ ጠይቆ ከዚህ በኋላ በአዲስ መንፈስ ብንጀምር ትክክለኛ ይመስለኛል። ይሄ ካልሆነ በስተቀር ቂምና በቀል ቋጥረን ነው የምንሄደው። እነዚህ የፖለቲካ ድርጅቶች ሁሉ የምታያቸው የቆየ ቂምና በቀልም ቋጥረው ነው እርስ በራሳቸው የሚሻኮቱት። ስለዚህ አንድ ቦታ ላይ መቆም ስላለበት አይ ቲንክ የብሔራዊ እርቅ የሚባለው የብሔራዊ እርቅ ሳይኖር ብሔራዊ መግባባት ሊኖር አይችልም። ስለዚህ በዚህ አይነት ሁኔታ ብናየው ትክክል ይመስለኛል። በጣም ጥሩ። የኢ.ሕ.ዴ ምክትል ፕሬዝደንት ጓድ ሌተናል ኮሎኔል ፍስሐ ደስታ ለሰጡን ማብራሪያ በጣም እናመሰግናለን። እኔም አመሰግናቸዋለሁ። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዳ ሆነው ከብዙ ዓመታት በኋላ ነው ወደዚህ ወደ እርሶ ሚዲያ የመጡትና በድጋሚ አመሰግናለሁ። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ እመኝልዎታለሁ። እሺ፣ ለእናንተም እንደዚሁ። የተከበራችሁ ተመልካቾቻችን ከኢ.ሕ.ዴ ማለትም ከኢትዮጵያ ሕዝባዊ ዲሞክራሲያዊት ሪፐብሊክ ምክትል ፕሬዝደንት ከነበሩት ከጓድ ሌተናል ኮሎኔል ፍስሐ ደስታ ጋር ያደረግነው ውይይት በዚህ ያበቃል። እናንተም በያላችሁ ቦታ ናችሁ ፕሮግራሙን ስትከታተሉ ለነበራችሁ ምስጋናችን የላቀ ነው። በሌላ ጊዜ ደግሞ በሌላ ፕሮግራም እንገናኛለን፣ እንዲሁም በሌላ እንግዳ። እስከዚያው መልካሙን ሁሉ እንመኝላችኋለን። ሰላም።